በኢትዮጵያ ሎተሪ አገልግሎት አዘጋጅነት በየ2 ሳምንቱ ወይም በየ15 ቀኑ ሁሌም በዕለተ ሐሙስ የሚወጣው መደበኛ ሎተሪ ሽልማቱን አሳድጎ መምጣቱን ድርጅቱ አስታውቋል። በመሆኑም ቀድሞ 600 ሺህ ብር ሲያስገኝ የነበረው የአንደኛው ዕጣ ወደ 1 ሚሊዮን ብር ከፍ ሲል ሁለተኛው ዕጣ ወደ 750 ሺህ ብር ማደጉ ታውቋል። ሶስተኛው ዕጣ 500 ሺህ ብር እንዲሆን መደረጉንም ለማወቅ ችለናል። ዛሬ ሐምሌ 9 2018 የወጣውን የመደበኛ ሎተሪ 1768 አሸናፊ ቁጥሮች ከሚያስገኙት ሽልማት ጋር አብረን እንመልከት። ከወዲሁ ለሁላችሁም መልካም ዕድል እንመኛለን።